ሰላም እንዴት ናችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። ከመጀመሪያ ማለት ነው ማነው ፊቼ ሰላሌ ጦንቃይ ነው ያለክ? ጦንቃይ ራስህ አንተ ነህ። አሁን ለቅርጣፍ የምትከፍተው ክፍታፍ ነህ። ለገንዘብክ ስትል ነው አሁን ራሱ ይቅርታ የምትጠይቀው። የፊቼ ሰላሌ ተወለዶች ይቅርታ ጠይቋቸዋለሁ እንትን ብለህ ሞታል። ሲጀመር ፊቼ ሰላሌ ጎታ እኮ ጀግና እኮ ነው ታውቃለህ? ጀግና ነው፣ ወንድ ነው። ፊቼ ሰላሌ ማንም ሰው ጋር አጠገብ አይደርስም። የፊቼ ሰላሌ ብቻ ነው ጦንቃይ ያለ፣ በየዙሯ ጦንቃይ ያለ። አንተ ራስህ ጦንቃይ እኮ ነው። ጦንቃይ ነው። ዝም ብለህ የቦትልካ ስራዬን አልሰራም። እኔ በሃይማኖትህ አልመጣሁም፣ በብሔሬ ነው የመጣህ፣ በእንትኔ ነው የመጣህ። የፊቼ ሰላሌ ጦንቃይ ነው። ፊቼ ጦንቃይ አንተ ነው። የታባህ ነው ስታውቅ ነው ፊቼ ሰላሌ። የፊቼ ሰላሌ ትርጉሙን ታውቃለህ? አሁን አንተ ፊቼ ሰላሌ ሲወዱህም ሰላሌ ሲወዱህም ወደዱክ፣ ስጠሉህም እስከ መጨረሻ ድረስ ነው የምጠሉህ ታውቃለህ? ከኔም ጀምሮ ምንም የሰላሌ ልጅ ነው ታውቃለህ? የሰላሌ ተወላጅ የጅናር ታደሳ ብሩ አገር ልጅ ነኝ። የሙሉ ወሰኑ ታውቃለህ? የጀግና ሀገር ነኝ። ይገባሃል? ፊቼ ሰላሌ አንተ ሚዲያ ላይ ወጣ ያቺ ሴትዮ ክፍታፍ ዝም ብላ ወይን እኔ ነኝ ጦንቃይ አትላትም? ምን እሷ ላይ ጦንቃይ ደሞች እንከፍ እቺ መዳት ፊቷ ራሱ በመዳት እየተበረሰች ሴትዮ ደግሞ ማን ጦንቃይ ያደርግበታል? ደንጋይ ይቅርታ ልጠይቃችሁ መጣሁ። ሲጀመር የኛ ሰው ስለሆነ ይቅርታ ለእግዚአብሔር ስለሆነ ይቅርታን እንቀበላለን። በብሔር ደግሞ አልመጣም፣ በሃይማኖትክ ደግሞ አልመጣም። ይሄን ወቅ ሃይማኖትህን ማከብራለሁ፣ የኔም ሃይማኖት ይከበራል፣ የማናቸው ሃይማኖት ይከበራል። ፊቼ ሰላሌ ፊቼ ጦንቃይ ነው፣ ጦንቃይ ሀገር መጀመሪያ አሁን ይቅርታ ከመጠየቅ ፊቼ ሰላሌ የማን ሀገር እንደሆነ የጀግናም ጀግና እንደሆነ አታውቅም እንዴ? ለምንድን ነው አሁን ይቅርታ የምትለው? እኔ ደግሞ ስለ ብሔር ስለ ሃይማኖት ደግሞ ሃይማኖት አልነካም። የኔም ሃይማኖት የሆነ ነው፣ ያንተ ሃይማኖት የሆነ ነው። የራሳችን የግላችን የሁላችንም ማለት ነው። በምትፈልገው በድንጋይ አምልኮ ብትፈልግ በዛፍ አምልኮ አይመለከተንም። እኛ በአንተ ሃይማኖት አይደለም የመጣሁት። እኔ ግን የፊቼ ሰላሌ ስትል ነው የተናደድኩት። አንተ ትልቅ ሰው ነህ፣ መነጽርህን አድርገህ ደግሞ ያ ሆድን መዘጦር ነበረ። ሰላሌ እኮ አይለቅም። ሰላሌ እኮ የጀግናም ጀግና ነው ታውቃለህ? የጀግናም ጀግና ነው። ዩቲዩብ ላይ ያለ ይሄ ዩቲዩብ ላይ እኔ ነኝ ጫልቱ የሰላሌ ልጅ ጫልቱ ሰላሌ ገባ